ባለፈው ሳምንት የጀመርኩትን ዛሬ ክፍል ሁለት የምናጠናው ላልነበራችሁ ትንሽ ከልሳለሁ ለሰላሳ ደቂቃ ብረ እናጠናለን በሁለተኛ ቆሮንጦስ ምራፍ አንድ ቁጥር አራትን ያነበብኩት አሁንም ደግሜ እሱን አነባለሁ ሁለተኛ ቆሮንጦስ ምራፍ አንድ ቁጥር አራት እርሱ በመከራችን ሁሉ ያጽናናናል ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን ስለዚህ እግዚአብሔር አጽናኝ ነው በሚል ርዕስ ነበር ባለፈው ያጠና ነው ታውቃላችሁ እግዚአብሔር ማጽናናት አሁን ልክ ጫሊ በሙዚቃ መዘመራንን እንዴት እንዳገዛቸው ታያላችሁ ውበት እና ፍሰት እንዲኖረው ነው የእግዚአብሔር ማጽናናት ከፍጥረት ጀምሮ በግልጥና በስውር ከሰዎች ተለይቶ አያቅም እና በእርግጥ እግዚአብሔር አጽናኝ ነው ስሙ ብሩክ ይሁን እና ትዚላችኋል እና ሔዋን ስልጦታና ስልጣናቸው ተቀምቶ መላእክ እየገፋቸው በሚገለባበት ሰይፍ ነበር የወጡት እና ያ በጣም ከአምላክ መለየት ስጦታ መቀማት በመላእክ መባረር አስደንጋጭ ነው ስንሰብከውን እጅ ቀላል እንደዚህ ያለ ነገር መጀመሪያቸው ነው እና አዳማ አቁ እና ቀጠል ለብሰው የእግዚአብሔር ክብር ጎሏቸው ራቁታቸውን ሆነው በዚህ ድብልቅልቅ ውስጥ ግን እግዚአብሔር ያደረገው ማጽናናትን አይተናል ቁርበት ልብስም አደረገላቸው ይላል እቺ ቁርበት ልብስ እኛ እንደምንለብሳት ኮት አይደለችም እና እግዚአብሔር የሰራት ነች ከሱ ቃል እሱን ያዘጋጃት እንግዲህ የእግዚአብሔር አቻር አርፎባታል የሙሉ ጊዜ ፓስተር በሏት ድምፅ አላት አዳም አይዞ እኔ ከልጅ ልጅ ተወልጄ በመስቀል ላይ ራቁት የሆኜ ጸጋን አለብስሃለሁ የሚል መልእክት እኮን ያለው በእውነት እና ቁርበቷ ዘላቂና ምቹ ነች እነሱን ለማልበስ የታረደ በጋ እና ግልጽ ድብዳቤ ነው ለና አዳም እና በእርግጥ አዳምም ተጽናንቷል ይመስለኛል ሔዋን አላት የሔዋን ሁሉ እናት አላት ይላል እና አዳም እየተነቃቃ ትንቢታዊ ቃል ያመጣው ከስውር የእግዚአብሔር ማጽናናት የተነሳ ነው አንዳንዴ ሀገራዊ ቀውስ ይነሳል ታቃላችሁ በኖህ ዘመን አይደለም አርባ ቀንና ሌሊት ነው የዘነበው ስንሰብከው ነው እንጂ ቀላል በኖህ ጫማ ውስጥ ብትሆኑ በጣም ከባድ ነው ቀንና ሌሊት አርባ ቀንና ሌሊት መዝነብ መብረቅና ነጎድጓድ ብዙ ወንዞችና ጭቃዎች እና በዛ ዘመን ሴም ካምና ያፌት ምን ይላሉ እንደ ኖህ ጻድቅ እና በእምነት ያልበረቱ ሊሆኑ ይችላሉ በእድሜም ለጋ ናቸው ገና እና ሚስቶች ገና አግብተዋል አልወለዱም ቤት አልሰሩም በነዚህ በሂደት ላይ ያሉትን ሰማይና ምድር ተደባለቀ ግን ከመጠን በላይ ተስፋ እንዳይቆርጡ ልክ እንደዚህ ክላሲካል መዝሙር እግዚአብሔር ያደረገው ማን ነው ኖህ የተባለ የስሙ ትርጉም አጽናይ ማለት ነው በዛ ዘመን ለዛ ትውልድ ንሆን አስነስቷል ስለዚህ አይዞ ካም ፌት አይዟችሁ የልጆች ሚስቶች ችግር የለውም እንደምታውት የዘር መጥፋት እንደሚሆን አታስቡ የዓለም ፈጻሜ እንደሆነ አታስቡ እግዚአብሔር ይጎበኘናል በሩ ይከፈታል ቀስተ ዳመና ይመጣል ቃል ኪዳን ይመጣል ገና ህይወት ይቀጥላል እያለ የሚያረጋጋቸው ስውር አጽናኝ ኖህን በጥፋት ውስጥ አስቀምጧል ይህ የእግዚአብሔር አሰራር በጣም የሚያስደንቅ ነው አንዳንዴ ቤተሰባዊ ቀውስ ሊገጥመን ይችላል እዚህ ላችኋል እዮብን አይተናል እዮብ ልጆቹ በአንድ ቀን ነው ጭጭ አሉት ከባድ ነው ይሄ እንሰሳው በአንድ ቀን ነው ጭጭ አለው በዛ ላይ ጤና ሁሉ ተናጋ ማለት እና እዮብ ገሊዞ መሬት ተቀምጦ ከመጠን በላይ ተስፋ በቆረጠ ሰዓት የሚያደቁ ሶስት ሰዎች መጡ በቃላት ኃጢአት ብታደርግ ነው ጻድቅ እንዲሆኖ ሊሆን አይችልም በስውር ያደረግከውን በደል አስብ ይሉታል የደረሰ መከራ ሳያንስ በቃል እኳ ደቀቃችሁኝ ዝም ብትሉ ጽድቅ በሆነ ይላቸው ነበር እና ኖ ግን ከመጠን በላይ ያል ልክ እንዳይከብደው እግዚአብሔር ያደረገውን ታቃላችሁ ኤሊሁም የተባለ አጽናኝ አስነስ በዕድሜ ብላቴና ቢሆንም ማንም ሊቋቋመ አይችል ጥበብና እውቀት የተሞሉ ቃል ይዞ በኢዮብ ጎን ቆመ አስገራሚ ነው እግዚአብሔር ስራ ትዚህ ባለፈው እንዳጠና ከቤተሰቡ ተሰዶ ኤሳው እንዳይገለው ላባ አስሬ ነው ደሞዙን የቀየረበት እና እንዲያውም እሱ ሲመሰክር ሌሊት ቁር በላኝ ቀን ሀሩር በላኝ አንድ ቀን ስጋ ሰተኝ አታቅም ሀያ ዓመት ሙሉ አያችሁ በስደትና በክፉ ሰው ጡቻ ውስጥ ገባ ያዕቆብ ከመጠን በላይ እንዳይከብደው ያደረገለት ማጽናናት ምንድን ነው ራሄል የተባለ ሴት አመጠ የእግዚአብሔር ስራ እኮ ነው መከራው እንደ ጥቂት ቀን ሆነለት እስኪመስል ድረስ ገና ሲያያት መጽናናትን ይሞላል እግዚአብሔር በረሃይል ውስጥ ያዕቆብን እያከመው እኮ ማለት እና በፍጥረትና ታሪክ ውስጥ እግዚአብሔር እንዴት እንደሚሰራ ልነግራቸው አልችልም የማጽናናት ሚስጥሩ ድንቅ ነው ራሄል ባትሆን ኖሮ መቶ ከብደው ነበር በእርግጥ መከራው ጥቂት ቀን ሆነለት የተባለው በራሄል ውስጥ የተቀመጠ ጸጋ ነው ያዕቆብ ልጆች እንዲሁ ረሃብ ነበረ መካከለኛው ምስራቅ ረሃብ ተመቶ እንጀራ ልመና ወደ ግብፅ ሄደዋል እና ከባድ ቁስል ነው ለነሱ በእውነት እንዲያውም ወንድማቸውን በመሸጥ የህሊናቸው ጸጸት ሳያንስ እንጀራ ደግሞ ተደገመላቸው በዚህ ሁሉ የውስጥና የውጭ ስብራትን የሚክስማን ነው ዮሴፍ ነው ኃጢአታቸውን እንዳይከብዳቸው ረሃባቸውም እንዳይበዛባቸው እግዚአብሔር እንደ እማድ አድርጎ ዮሴፍን አስነሳው አይዟችሁ ለክፉ አረጋችሁት ለበጎ ቀይሮታል እንጀራ የለም ሰባት ዓመት መግባችኋለሁ በዚህ ውስጥ እኮ በዮሴፍ ላይ የምታዩት የእግዚአብሔር ማጽናናት ነው ማለት ነው እግዚአብሔር አጽናኝ ነው በእውነት ዳዊት አንዳንዴ ማጽናናት ከኛ የሚርቀው በእውቀትም በስንፍናም ባደረግነው ኃጢአት ሴጣን ስለሚከሰል ነው ሴጣን ታቃላችሁ በጸጸት ብዙዎችን አፈርድሜን የከተተው አንዳንዶች ራሳቸውን እስኪያጠፉ እና ማኑ ያስነካቸውና ህጉን ያመጠዋል አይደለም መረጃ ያሲዝና ይቀጠቅጣቸዋል ሰዎች መጽናናት አይችሉም እና በዚህ ሰዓት ዳዊት ኦሪዮንን ገደለው ቤተሳቢህን አመነዘረ ነብዩ መሰከረው የማይካድ ናታን ህጉ ቆመበት ላይ ህሊናው ይወቅሰው ጀመር ከመጠን በላይ ዳዊት ተጨነቀ በዚህ ሰዓት ግን ላከው አይዞ አትሞትም አለ ብዙ ስለሆነ አትሞትም እንዲያውም በኃጢአት ከተገኘችው ከቤርሳቤ ሰለሞንን ተወልዳለ ስሙን የዲዲያ ያትለዋለ እግዚአብሔር እጅግ ወዶታል ዳዊትም ቤርሳቤን አጽናናት እግዚአብሔርም ዳዊትን አጽናናው ንጉሥ ሰለሞን የመጽናናት ውጤት ነበር ማለት በዘመናት ሁሉ እግዚአብሔር ያጽናናል ትዝላችኋል መነሻ ሀሳባችን አንድ የቆሮንጦስ ሰው ነው ወንድም ነው እንጀራ አግብቶ አይቀጡ ቅጣት ነው የተቀጣው ሐዋርያው ጳውሎስ ገሰጻችሁ ማለት ቄስ ቀሰጸው እንደማለት አይደለም በጣም አማድ የሆነ ዓለም አቀፍ አገልጋይ ተቆጥቶት ሴጣን ስጋን ይቅጣው ብሎ ገሰጸው ከቤተክርስቲያን ሁሉ ታገደ ማለት ምን ሊሆን እንደሚችል አስቡ አሁን አንድ ሳምንት ሁላችሁም ጸጥ ብትሉኝ ታመሜ ልሞት እችላለሁ በጣም ከባድ ነው ሁላችሁ የሰው ዝምታ እና ማንም ሰላም እንዳይለው ብለው ቀጣው ምን ሊሆን እንደሚችል አስቡ እንደው የተወለድኩ ባት ቀን የተረገመች ሊሆን ይችላል ሊል ይችላል ሰይጣን ከመጠን በላይ ራሱን እንዲያጠፋ ያነሳሳው ነበር በዚህ ሰዓት ሁለተኛ ቆሮንቶስ ላይ መንፈስ ቅዱስ በጳውሎስ አድሮ በብዕር መልክ ተጻፈለት እኔ ይቀርብ እናንተም ይሄ ብቻ አይደለም አጽናኑት እስከመቼ የቀደመው ፍቅር እስኪጸና ነግር ያለው ይህን ሁሉ እኮ እንዲቀጣ ያደረኩት ነፍሱ ትድን ዘንድ ነው ልበቀለው አይደለም ስለጠላውት አይደለም ኢየሱስ ይመጣ ሲኦል እንዳይገባ ለጥቅሙ ብዬ ነው እናንተ ግን እውቀት የሌለው ቅጣት ነው የቀጣችሁት እንደው ሳሁን እንደ ክፉ ሰው ያያችሁት ይቅርበሉት አጽናኑት ፍቅርን ከሱ ጋር መጨረሻ ላይ ያየነው ነው ወንድማችን ጴጥሮስ ነው ታቃላችሁ የሚወደው ጌታ አቅም ከማጣት የተነሳ ካደው እንዲያውም ይራገም ጀመር ይላል እኔ አላቀው ን ሰው እያለ ዶሮ ስትጮህ ኢየሱስ ሲያየው ጴጥሮስ ኢየሱስን ሲያየው አቤት ቀን በእምነ በረድ እንደተጻፈች ቀነች በምንም አይነት ከጴጥሮስ ሊና ጸጸቱ አይወጣም የሚወደውንና አፍቃሪውን ጌታ በሰው ፊት ካደው ምር ብሎ አለቀሰ ያ ቃል ጌታ የጥልቅ ሀዘን ሰዎችን እንደሚጎዳ ያቃል እንዴት እንዳጽናናው ባለፈው አይተናል ያውን መሃል መሀል ትፈልጉታላችሁ? እሱ ተነስቷል ፊቱ የሚያበራ መልአክ እና ምን እናርግ ሂዱና ለወንድሞቹ ተነስቷል በሉ ከወንድሞች ውስጥ ግን ለአንድ ሰው ስም ጥሩ ማንን ለጴጥሮስ ል ማርቆስ ወንጌል ላይ በር ከፍተው ሲገቡ ደቀ መዛሙርት አስራ ንዱ አሉ ፊቱ የሚያበራ መልአክ ቃልም ሰጠን ምን ብሎ ለጴጥሮስ ኢየሱስ ተነስተዋል ብላችሁ ንገሩት ብሎናል ለምን የጴጥሮስ ስም ብቻ ተጠራ አይደለም? የማጽናናት እኮ ቃል ነው ጴጥሮስ ብትክደኝም ወዳሃለው ስምህ በአንድ ያለ በልቤም አለ እናትጨነቃ ይዞ የዮና ልጅ ስምሆን ሆይ አየ አንተን ብቻ ሳይሆን የአባትንም ስም አቃለሁ ትወደኛለህን እኔ እኔ በአንተ ትጠየቃለሁ ሁ ይገርመሃል በጎቼ እንድታሰማራ አይደለም ጠቦቶቹን እንድትመግብ እንድጠብቅም ሾም እኔን ጌታ ኢየሱስ አንተን ጴጥሮስ ቁልፍ ሰጥቻለሁ ደግሞ ይገለጥና ጴጥሮስ የሚበላ እንጀራ አለ ከኔ ጋር እንጀራ ትበላለ በደንብ ነ ብድግ ጋለ ጴጥሮስ ማለት ታቃለ ገባ ወንድሜ ሳውል ሆይ እኔ ወንድም እስጢፋኖስን በድንጋይ እንደገሾ ቀጥቀጫ የገደልኩን ኖ እግዚአብሔር ምርጥቃ አደለም ታላቅ ሰው ትሆናለ ይልሃል ከፀሐይ መውጫ እስከ መግቢያው እስከ ቤተ መንግስት ድረስ የከበረውን ወንጌል ይዘት እኔ አናንያ አንተ ብዙዎችን የገደልክ ኢየሱስን እንዲሰድቡ ያስገደድክ አደለም የእስራኤል አልበቃ ብሎ ደማስቆ ወንድሞች ደም ያፈሰስ አንተን ኢየሱስ ይልሃል ወንድሜ ሳኦል ምርጥ አገልጋይ ነት ታውቃላችሁ ሳኦል ብድግ ብሎ ተነሳ የእግዚአብሔር ማጽናናት በለፈው ሳምንት እንዳጠና ነው እንዲሁ በዘፍጥረት ጀምሮ በታሪክ ውስጥ በግል ህይወታችንም ያለማቋርጥ ነው የሚሄደው እና እግዚአብሔር የሀገራችን ህዝብ ያጽናና በእውነት ዛሬ ክፍል ሁለቱን የምናጠናው ጳውሎስ እንዳለ ነው እርሱ በመከራችን ሁሉ ያጽናናናል ስለዚህ እኛም በተጽናናንበት መጽናናት በመከራ ያሉትን ማጽናናት ይገባናል ተራው ደግሞ አሁን የኛ ነው ማለት ነው ህዝቤን አጽናኑ እያለ ኢሳያስ አርባ ቁጥር አንድ ላይ እንደሆነ በእውነት ዛሬ ማካፍላችሁ ሰዓቱ እስኪሞላ ድረስ ህዝብን አጽናኑ በሚል ርስ ነው በተጽናናንበት መጽናናት ሌሎችን ማጽናናት እንድንችል የተማሩ አንደበት እግዚአብሔር ይስጣል ህዝቤን አጽናኑ በሚል ርስ አጽናኑ በሚል እግዚአብሔር አጽናኝ ነው ሳይሆን በተጽናናንበት እኛም እንድንጽናና ነው ማለት ትዝ ይላቸኋል ጴጥሮስን ሴጣን እንደ ስንዴ ለመነ እኔ ግን እምነት እንዳይጠፋ ማለድኩልህ ትክደኛለህ ማለቱ ነው ከካድከኝ በኋላ እንዳጠፋ ግን እኔ ማለድኩልህ ነገር ግን አንተም በተመለስክ ጊዜ ልክ እንዳንተ የወደቁ ወንድሞችን ታበረታቸው ዘንድ ተጠቀቃሉ እኔ እንደማለድኩልህ ማልድላቸው የሚጤስ ጧፍን እንዳታጠፋ የተቀጠቀጠ ሸንበቆን እንዳትሰብር ወንድምን በድካሙ አግዘው እንጂ አትፍረድበት ጴጥሮስ ያደረኩልህን እንድታደርግ ተጠንቀቃሉ ዛሬ በተጽናናንበት እንዴት ማጽናናት እንደምንችል ነው እኔ ዛ አምስት ኪሎ መካኒሱ ነው ተወልጅ ያደኩት ታቃላችሁ እና ገና ቄስ እንደሆንኩ ቄስ ዮሴፍ አሰለጠኑኝ እና ያኔ ቀጭኔ ብታው ቀሚሱ ለብሽ የሽር ጉድስን ህዝቡ ታላቅና ብዙ ነው ግን በጣም ስለሚወዱኝ ስለመወዳቸው ብዙ አልተጨነኩም በእውነት አንድ ወቅት ግን ተጨነኩ ምንድን ያስጨነቀኝ አንድ የስብ ከጣባችን ወደዚህ አማራ ክልል የስብት ቀጣቢያ ላይ የሾምነው አገልጋይ ከሚስቱ ጋር ሲመጣ መኪና ገጨው እና ሚስቱ ሞተች እሱ እግሩ ተሰብሮ ሚኒሊክ ሆስፒታል ገባ ኢብን መሞቷን አያውቀ ሚስቱን በኋላ ቄሱ ዮሴፍ ቀበር አሉኝ እሷን እኔ አማራ ክልል ለቅሶ ስለሚያበዙ እኔ አልችልም አልኩ እኔ ማጽናናት ይገባኝ ነበር ግን አልችልም ሲያለቅሱ ካየው ራሴ ላቀልጠው ይችላለሁ ያትን በርበር ወገብን ታጠቃሉኝ እኔ ቸርች ውስጥ እሰብካለሁ ዮሴፍ የምትሉት እኔ እንቢ አልኩ ከዛ ማርክም ቄስ ማርክ የደህ ነው መሪ ካህናችን ስለነበር መታዘዝ አለብኝ ቀሚስ የለብሸ ዮሴፍ ቆንኩ ጉድጓዱ መቆፈሩን አየው እስኪመጡ ቅዳሴ መጽሐፍ ይጃለው ከዛ መጡ ገና እስኪሩ ጉድጓድ ሊገባ ሲል ደረት እየደቁ መንከባልል ጀመሩ እና ልጆቿ ሲያለቅሱ ሳይ ካህን መሆኔን በወንትላቸው ረሰው እኔም እንደፈራውት ጀምሩ ማጽናና ሲገባኝ ጉሮሮ የታነቀ ልቤ ተንቀጠቀጠ ለአብ ሁሉ አሰመጠኝ። እኔ ይሄ ነገር በፊትም ብያቸዋለሁ እነሱ ቢያሉ ምን ይሻለኛል በየሳስብ ቄሱ ከህዝብ መሀል ቆሟል እሱ ሹልክ ብዬ ልብሱን አውልቄ እንደ ራስ ቀበራቸውን ያላቸው ገላም መጠኝ እሱ በቃ ቀጥቃጣ ቄስ አምጣ ብሎ ተቀበለ በኋላ ልብሰ ተክኖውን ለበሰ በሚያለቅሱት ፊት ቆመው ይገርማቸዋል የዛሬ ስንቶር ልጅህ አደጋና ላይ ተብሎ ተደወለልኛል ጸጥ አሉ እኔ ራሴ ጨርች ያለውን ጭጭ ለነገራ እና ሄጄ እግዚአብሔር እንደዚህ አጽናንቶኝ እንዲህ ብሎ እያለ ሲነግራቸው ከራሳቸው ሀዘን ይልቅ እሱ በመነገራቸው ማልቀስ ጀመሩ ከመጠን በላይ ፀጥታ ሆነ ያኔ ካፉ የሚወጣው ቃል ሁሉ እያንዳንዱ ከእሱ አፍ አይመስለኝም በእውነት እግዚአብሔር ስላጽናናው በተጽናናበት መጽናናት ህዝቡን ማጽናናት ሲችል በእውነት ያኔ የገረመኝ ተአምር ነበር እኔ በእንደዛ ሀዘን ሀዘን ደርሶብኝ ተጽናንቼም ስለማላቅ ሌሎችን ማጽናናት አልቻልኩም ነበር በእውነት ካህኑ ግን ቻለ በዛ ጉባኤ እስከ ዛሬ አረሳው ለብዙዎች የማጽናናት መድኃኒት ሆነ ማለት በተጽናናበት ማጽናናት ሌሎችን ማጽናናት ቻለ በሐዘንና በመከራ ያሉትን ማጽናናት እንዴት እንችላለን በተለይ ሁለት ነገር ላይ ስናተኩር ይሄ ይሆናል በፊልጵስዩስ ምዕራፍ ሁለት ቁጥር አንድ ላይ የፍቅር መጽናናትን አድርጉ ይላል ጳውሎስ እስር ቤት ሆኖ ግን ላልታሰሩት በጭንቀት ላሉት የፊሊፒያን ሰዎች የፍቅርን መጽናናት አድርጉ ምን ማለቱ ነው በአዲሱ ትርጉም በችግራቸው ጊዜ ፍቅር እንግለጡላቸው ይላል ሰዎች የሚጽናኑት በተቸገሩ ሰዓት ከጎናቸው ቆመን ማጽናናት ስንችል ነው በእውነት በብዙ ችግር ውስጥ ሰዎች ይገባሉ ተስፋ በመቁረጥ ሊገቡ ይችላሉ በእውነት ጌዲዮን ጉድጓድ ውስጥነህ ሚዲያምን ሚዲያሙን ፈርተህ እግዚአብሔር ግን እንዲልሃል ብርቱና ሀያል ሰውነ ነህ አንዳንዴ በቃል እኮ ነው ነው ቃል የተሰበረን አጥንት ይጠግናል የተጎዳ ያጽናናል ምላስ ላይ ሞትና ህይወት እንዳለ ልነግራችሁ ይፈልጋሉ እና ጳውሎስ ፊልጵያንስ እስር ቤት ገብቶ ሮም እስር ቤት ነው በመከራ ላሉ ለፊልጵያንስ በደብዳቤ ይጽፍላቸዋል እና ስለ ክርስቶስ እንዲጽናኑ ይጽፍላቸዋል በችግራቸው ሰዓት አትሊስት ቃል ላከላቸው ቃላት ሰዎችን ያጽናናሉ እንጀራ ተርበ ሽፍታ ባለጊያ ልሄን አባል ሆድባሰ ዳዊት እናቶች አሳደዱ አባት አሳደደ ወንድም አሳደደ ሳኦል አሳደደ ደግሞ ይሄ ሰው ይሰድበሃል ሆድ ባሰ ሆድ አይዞ ዛሬ ብትራም ነገ ንጉሥ ነ የታመነ ካህን ኮነ የታመነ ቤት ይሰራልሃል መብራትህ አይጠፋም ከወገብ ነገስታት ይወጣሉ ሲላት ብድጋል ምን የሰጠችው ብር እናወቅ እኮ የለም ከአፏ የሚያጽናና ቃል ስትሰጠው ከዲፕሬሽን ውስጥ ዳዊት ወጣ ሰዎች በሀዘናቸው ሰዓትም በእውነት በተቸገሩ ሰዓት ከጎናቸው ልንቆም እንዲገባ ይመስለኛል እኔ በቅርቡ ሀዘን ደርሰዋል ያው እናቴ አባቴም እና በጣም የሚገርም ነው አጽናኞች እንዲያውም አንዱ ወንድሜ ምን አለኝ ኦቄ ሳንተ ባትሆን ባዶ ወንበር አቅፈን ነበረለ አንዱ ቁርስ ላይ አንዱ ምሳ ላይ አንዱ ቃል ጠቅላላ ሀዜን ፍክረሳል ነግራቸኋልችል በችግሩ ሰዓት ከጎኑ ካል ካልቆምን ቃል ብቻ ፊደል ይሆናል ማለት ይህ የአዳራሽ ፍቅር አይሆንም ማለት ነው አንዳንድ የሴጣን ጥቃት ሰዎችን መከራ ውስጥ እንዲገቡ ያደርጋቸዋል እና መተተኛ ደጋሚው ብዙ ነው ከየት ቀስቱ እንደሚወርወር ምንም ሳያደርጉ በደላቸው ሳይገባቸው ግን ሴጣን በአንድም በሌላም ሰዎችን ያሰቃያል እና ጌታ ኢየሱስ መቅተላዊት ማርያም በሰባት አጋንን ትሰቃይ ነበር አጋኑቱንም አወጣላት የሚገርም ነው እቺ የአብርሃም ልጅ ሆና ሴጣን ለ13 ዓመት ሙሉ ያጎበጣት ነፃ ልትሆን እጁን ጫነባት ቀጥ ብላ ቆመች ሄዳችሁ መቅደላዊት ማርያም እኒው አታክልተኛው መሰላት ኢየሱስ ሞቷል እኮ እባክህ አስከሬኑን አንተ ወስደው ከሆነ ስጠኝን ይወስደዋሉ አስከሬን አይሸትሽም ደኔ አሸተኝ አይከብድሽም አይከብደኝም ስጠኝ በጣም ተጽናንታ የሚያስገርም የምሳሽ ሰባኪ የመጀመሪያው መገለጥ ተካፋይ የሆነችው ለምንድን ነው በመከራዋ አጽናናት ኃይሏ እጅግ እየጨመረ መጣ ማለት ሰዎች በአንድም በሌላም አደጋ ሊደርስባቸው ይችላል በእውነት ነገር ግን እኛ ልናጽናናቸው ይገባል እና ንጉሥ ሳኦል በብሉኪዳን አንድ ናኦስ የተባለ ሰው የቢንያምን ሰዎች ወረራቸው እና አለቀሱ ምን ሆናቸኋል ቀኝ አይናችሁን አውጡ አለን እሻል ኑ ልጆችና ወንድ ሴት ልጆቻችሁን ስጡን አለ እሻል ነው አሁንስ ሁለት አይናችሁን ነው ማወጣዋለን እና ንጉሥ አውልም መንፈስ ቅዱስ አረፈበት እና ወታደሮችን ሰብስቦ ያለቀሱትን ተዋግቶ አዳናቸው ከንጉሥ ሳኦል በለቅሶና በጭንቀታቸው ጣልቃ ገብቶ ንጉሥ ሳኦል አዳናቸው እና አጽናናቸው ማለት ነው ነገር ግን እሱ በፍልስጤማ ምክንያት ሲሞት በጊቧ ተራራ የነዚህ የኢያቢ ዘገላድ ሰዎች ሌሊቱን ሙሉ ገሰገሱ ከፍልስጤን ምድር ስጋውን ከአጥር ላይ ነቅለው ንጉሥ አቀባበር አደረጉለት የሳውልንም ቤተሰብ አጽናኗቸው እሱ በአጽናናቸው መጽናናት እነሱም በመከራ ሰዓት ከጎኑ ቆሙ የማይረሳ ነው ዳዊቴን ዘምሮላቸዋል እናንተ ያቢስ ገላ ሰዎች ለሳኦል አጽናንታችሁታል የክብር ቀብር አርጋችኋልና ተባረኩ ብሎ ንጉሱ ዘምሮላቸዋል በብዙ አይነት ችግር ውስጥ ላሉ ሰዎች ፍቅራችን ስንገልጥ ሰዎች ይጽናናሉ እኮ በእውነት ሁለተኛ የሰው መጽናናት የሚያስፈልገው በኃጢአት በወደቁ ሰዓት ነው ጸጸት በገጠማቸው ሰዓት ነው እንዲያውም በችግር ጊዜ ፍቅርን መግለጥ ብቻ ሳይሆን በበደሉን ጊዜ መማር ከቻልን ሰዎች ይጽናናሉ እዛው ፊልጵስዩስ ላይ በርኅራሄ ማሩ የሚለው ለዚህ ሰዎችን አንዱ የሚያሰቃየው ውጫዊ መከራ ብቻ ሳይሆን የውስጥ የኃጢአት ክስ ነው በጣም ከባዱ በዚህ ሰዓት ምን እናደርጋለን ጌታዊ እኔ ኃጢአተኛ ነኝና ከኔ ተለያ ጴጥሮስ አይዘው ጴጥሮስ ሰው አጥማጅ ያደረግሉ እኔ ኃጢአተኛ ነኝ ብሎ እግሩ ላይ ወደቀ ምን ኃጢአት እንደሰራ ኢየሱስና ጴጥሮስ ነው የሚተዋወቁት ነገር ግን አውቃለሁ ጴጥሮስ ኃጢአትህን አይዞ ሰው አጥማጅ ያደረግሉ ሲያጽናናዩ የበደል ክሱ የምታመልከው አምላክ አዳንህን ዳንኤል አንተ ፍርድ ገምድል ዳኛ ለምን ጸለየ ብላን በሳ ውስጥ ትጨምረኛለ እግዚአብሔር ይልህ አላለው ንጉሶይ ሺ ዓመት ንገስ አውቃለሁ ጻድቅ ሰው አንበሳ ውስጥ እንደጨመርክ ስልጣን እያለ አደለም ስልጣንን ተጠቅመ ማዳን ስትችል ምንም ያላደረግኩት ያገለገልኩትን ለተራው አንበሶች ሰጠኝ አላለው ከአፉ የምረትና የመጽናናት ቃል አወጣለት ንጉሶ ሺህ ዓመት ንገስ ንጉሱም የዳንኤል አምላክ ማመልክ ቤቱ ይፍረስ ያለው በስብከቱ ሳይሆን ሲበድል ስለማረው ልቡ የተነካ ይመስለኛል እና እስጢፋኖስ በድንጋይ ሲወግሩት ጳውሎስ ልብሳቸውን ይጠብቅ ነበር የወጋሪዎቹ የዘላለም አምላክ ንጹህ ቃል በሰበኩ የዘላለም መልእክት በሰበኩ ፊቴ እያበራ ወንጌልን በብሉይ የተጻፈውን የሚያውቁትን በሰበኩ ይወግሩኛል አታይም ፈራጅ የለህም አላለም ሄዳችሁ ዩ የጳውሎስ ልብ የተነካው በዛ ሰዓት ነው ድምፁን ጮክ አድርጎ የሚያደርጉትን አቁመና ይቅርበላቸው ብሎ ሲል ሳኦል ይሰማው ነበር ይገርማቸው እና አንዳንድ ኮመንታሪ ላይ ሳነብ ሳኦል በደማስቆ ነው ኢየሱስ የተገለጠለት ግን በስጢፋኖስ የምረት ጸሎት ልቡ ተነክቶ ነበር ይላል ምክንያት አላቸው እና ሲጽፍም እኔ ላጠምቃ ማንንም አላከኝም የስጢፋኖስ ቤተሰብን ብቻ ነው ያጠመኩት ይላል ጳውሎስ ለምን የነሱን ቤተሰብ ብቻ ጠመቀ? ከስጢፋኖስ ጋር የተነካካ ነገር አለው ልቡ ተነክቷል ማለት ሰዎች እንዲወዱ ትፈልጋለ በበደሉ ጊዜ ማራቸው ተብሎ የተጻፈው ቆ ይሄ ነው እና ሰዎች የሚጽናኑት የወደዱን ብትወድ ምን ዋጋለ ሰላም የሚሉን ሰላም ብትል ምን አለ በትክክል ለሚመልስ ብታበድር ምን አለ? ለሰማይ አምላክ ልጆች ተሆኑ ዘንድ የሚበድሏችሁን መርቁ ላሳደዷችሁ ጸልዩ ቀኝን ሲመጣ ግራ አንስጠው የተባለው ነው እና በኢትዮጵያ ውስጥ ብዙ በደል የፈጸሙ ሆን ብለውም ሳያውቁ በስሜትም በአንድ በሌላም ተንርተው ነገር ግን በደላቸው ማጉላት ሳይሆን የእግዚአብሔር ምረት ስናጎላ እንደምንወዳቸው ስንነግራቸው ሰዎች እየተጽናኑ ይመጣሉ አንዳንዴ ግን እንዲህ አይሆንም ኖህ መቶ ዓመት ነው አይደለም መርከብ የሰራው ጻድቅ ነበር ይላል በዘመኑ እና አንድ ዓመት ከሁለት ወር መግቧቸው የለም በኋላ ወይን የተከላት ጠጣ ሰከረ ወደቀ ራቁቱን እርቃኑን መሸፈን አቃተው ካምም አየው ይላል ሆ ሰካራም ራሱን የማይገዛ በመጠን አይጠጣም አለ ማለት ነው ለአራት መቶ ዓመት የተጋደለለት አባቱ እኮ ነው አንድ ዓመት ከሁለት ወር እኮ የመገበው አባቱ ነው ጻድቅ ሆኖ ያንክፉ ያሳለፈው ያሳልፈው ነው ብዙ የተማረው ካም ትንሽ መማራቃቱ ካሜራ ነሳና አባቱን ራቁትነት አሳጥበው አባዘው ቴክስት አደርገው በዩቲዩብ ለቀቀው በሉት እኮ ለወንድሞቹ ነገራቸው ያኔ መንገር ነው ዩቲዩብ ካ ምነካ ልክ ነው በድሏል ሰክሯል ወድቋል እኮ አንተ ግን በሱ አልተጽናናህም አደለም መግቢያ ስታጣ መርከብ ሰርቶ መርከብ ውስጥ ክፍል ሰጥቶ የአንድ ዓመት ቀለብ ሰጥቶ አላኖረህም ያ ሁሉ የተጽናና አንትተ ትንሽ እዳ ቢኖርበት ብዙ ብድር አልተማርክም ጉሮሮን አንቃ አባቱን የምታጋፍጠው አባትን ከአንተ አይጠበቅም ካ እንድታጽናናው ነበርኩ ሰክሯል በእርግጥ ወድቋል በእርግጥ ራሱን አለበሰም ብዙ ምክንያት አለው ለዚህ ያበቃው እርቃኑን ብትሸፍንለት እንደ ሴም እንደ ወንድሞች እንዳያፌት አይደለም ብትጋረድለት እንደ እንደተጋረደልህ ብትሸፍንለት እንደተሸፈነልህ እሱ ነበር መጽናናት እግዚአብሔር አዘነበት በካ ዳታና በሙሴ ላፋችሁን ትከፍታላችሁ ማርያም አሮን ኢትዮጵያዊትን በማግባቱ ሙሴን ታሙታላችሁ ኢትዮጵያዊ ማግባት ትክክል ላይሆን ይችላል ነገር ግን ሙሴ የሚታማነውን መፈንቅለ የሚታወጅበት ነው ኤርትራን አልከፈለም ከፈሮን ሰራዊት ጋር አልተናነቀም ስታጠፉ አልማለደም አይደለም ቃል አልመገባችሁም ሙሴን ልክ ነው በድሎ ሊሆን ይችላል በትህትና ከማቅናት ይልቅ ታሙታላችሁ ወገኖች ዳታንና አቤኔሮን እግዚአብሔር አዘነ ማርያምንም አዘነባት የብሉ ኪዳን ማርያም ማለት ተመታ ሰባት ቀን ዘገየች ለምን በተጽናናችሁ መጽናናት በድካም ያሉትን ማጽናናት አልቻለችም መደገፍ አልቻለችም ትንሽ ነቁጣ ስተትም አጎላችሁ ብዙ ሸክም እኮ ተደርጎላታል። ቀንና ሌሊት የማልደ ሰው ነው አርባ ቀንና አርባ ሌሊት ስለሷ ብሎ እኮ አልበላም ሲማልድ ነበር እግዚአብሔር ሊደመስሳቸው ሲል ኤርትራን የከፈለ ነው ከአለት ውሃ ያወጣ ነው የፈሮን አጋንን ትጋ ግብ ግብ የገጠመ ነው የታመነ ካህን ነው ነገር ግን አንዴ ሲበድል ጉብ አሉበት ትክክል አልነበረም በተጽናኑበት ማጽናናት ማጽናናት ይገባቸው ነበር ዳዊት አቢሴሎም የበኩር ልጅን ገድሎ መፈንቅለ መንግስት ባረገ ቂም ያስክበት ኦሪዮንን ገላል አልተማርክም ከቤተሳቤ ጋር አመንዝረ ይቀራላልኩሁም ልጅ ላይ ጥር እነከስክበት አይገባም ዳዊት ብዙ መጽናናት አርኩል እኮ ከሳኦል ከአንበሳ ከድብ ከኃጢአት ክስ ከብዙ አዳንኩ አደለም ታዲያ በልጅ ላይ የታለ የምታደርገው አታጽናናው ምን በተጽናናበት መጽናናት ሐዋርያው ጳውሎስ ብዙዎችን ገለ በሐናኒ አድሬ ይቅር አላልኩም ታላቅ ሐዋር አላደረግኩም ዮሐንስ ማርቆስ ቢደክም ለምን ቂምት ይዝበታለን ትክክል አይደለም ብላቴና ነው ከአንት እኩል መብረር አቃተውና ከኛ ጋር ወንጌል አይወጣም ማልክ ኖ ጳውሎስ በድካም እንደ ዮሐንስ ማርቆስን ማጽናናት ይገባ ነበር አየ በርናባስን ተመልከተው የማጽናናት ልጅ ሊቀ ጳውሎስን በጠፊ መታው አንት በኖራ የተለሰን ግድግድ አለው ስንቶችን ስሰደብ አልታገዝኩ አንዴ ብትመታና ብትሰደብ ብትታገስ ነው ሳውል በአደባባይ መታ የመታንት መታ የረገመን ትረግማለ ብዙዎችን አልገደልክም መስደብ አይደለም እንዲሰድቡት ኢየሱስን አላስገደልክም አንድ ሊቀ ካህን ቢሰድብ አንተ ኮ ብዙ ተምረል ብዙ መማር ይገባሃል አንዳንዴ እንደዛ ይሆናል በተጽናናንበት መጽናናት ሌሎችን ማጽናናት አያችሁ በተለይ የበደሉንን መማር ካልቻን በጣም ከባድ ነው ሁለተኛ ሳሙኤል በጣም ወዶ ቃል አለ 14 14 ተስፋይ ጋቢሶ ይህንንም ዘምሮታል ሁለተኛ ሳሙኤል 14 14 ላይ አንድ የጥበብ ቃል ተናግራለች አንድ ሴት እግዚአብሔር ሁላችን እንሞታለን ውሃ እና እንደማይመለስ ውሃነን እግዚአብሔር የነፍስን ጥፋት አይወድም የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል በጣም የምታስገርም አጽናኝ ነች ዳዊት አቢሴሎም ላይ ጥርስ ነከስክበት እኮ ማር ስትባል አልምርም አልክ በችግሩ ሰዓት ከጎኑ ቁም አልቆምም አልክ እስኪ የእግዚአብሔርን ባህሪ ልንገር ለሰዎች ሁሉ እንድንምርና ሰዎችን ሁሉ በችግራቸው ሰዓት ከጎናቸው እንድንቆም አንድ ነገር ልንገር ስለ እግዚአብሔር ባህሪና ስለ ሰው ማንነት የሰው ልጅ እኮ ውሃ ነው ይ ትንሽ ቆይቶ ይሞታል ይፈሳል የሚገርም ከፈሰሰና ከሞተ በኋላ አትመልሰውም በምድር ላይ ብቻ ነው ልታጽናናለት የሚገባው ከሞተ በኋላ ፍርድ ነው ስለዚህ አቢሴሎም ያልከው ከው ውሃና የሚፈስ ነው የሚገርም የሚፈስ ብቻ አይደለም ከፈሰሰ የማይመለስ ውሃ ነው አንዳንድ ውሃ በትነት በምን በምን ይመለሳል ታቃላች የሰው ልጅ ግን ዝምብል ካለ አለቅ ውሃ ነው ይሞታል ይፈሳል እንዲያውም የተጣለ ነው ብትፈልግ ሰው ፈጽመው አልወደቀም ግን የተጣለ ነው ከዘፍጥረት ጀምሮ እና የተጣለ ሰው ውሃ የሆነ ሰው የማይመለስ ሰው እግዚአብሔር ምን እንደሚያደረግ ልንገርህ ሁልጊዜ በምክሩ ያስበዋል ለምን ያስበዋል የነፍስን ጥፋት አይወድማ የነፍስ ጥፋት አልገባህም ዳዊት የስጋ ጥፋት እኳ ምልህ የነፍስን ጥፋት እግዚአብሔር አይወድም ስለዚህ ሁሌ ያስናነዋል በችግሩ ሰዓት በበደለ ሰዓት ሁሌ ይምረዋል ለምን የነፍስ ጥፋትን አይወድም በእግዚአብሔር ቱንቢ ስለካ ካቢስ በጣም ርቀሃል እንደ እግዚአብሔር በምክር ልታጽናናው የበደለህ ልትምረው በችግሩ ከጎኑ ልትቆም ይገባ ነበር የነፍስ ጥፋት የማይወድ እግዚአብሔር ሁሌ በምክር እንደሚያስብ ሁሌ በምክር ማሰብ አልቻል ቂም ይዛሃል እንደ ስጋና ደም ጦርነቱ ገብተሃል ዳዊ ትክክል አደለህም አጽናና በተጽናናበት መጽናናት ትለዋለች እግዚአብሔር ነፍስን ጥፋት አይወድም ፈጽሞ እንዳይጠፋ የተጣለ ሰው እንደ አምኖን ፈጽሞ ከመጥፋቱ በፊት የተጣለ ሰው ፈጽሞ እንዳይወድቅ የተጣለ ሰው ፈጽሞ እንዳይጠፋ ጣልቃ ግባ እንጂ ዳዊት የእሷን ቃል ሰምቶ በኢዮዋብ ተመክሮ ዳዊትና አቢሴሎም ታርቀዋል ትዚላቸዋል ተሳሰሙ ብዙ አልቆየም እኮ ከአራት ዓመት በኋላ የአቢሴሎም ሞተ አሁን ነው ወደ ልቡ የሚገባው ምክሩ ለካ ጥርስ ነክሼ ይቅር ያላልኩት በችግሩ ሰዓት ያረዳውት አቢሴሎም እንደዚህ ይሞታል ይሞታል ይቅር ማለት በእጀ እንጂ ባይሆን ሰዓት ነበር የሚሆንብ አደለም ስለዚህ ሁልጊዜ የተጣለ ሰው እንዳይጠፋ በምክር ሁሌ አስብ ምን ማለት ነው አጽናናው በደለ ይቅርታናውጅለት ለምን ታላቅ ፍትህ የሚበየንበት ቀን አለ ብርን ወሰደ ቶ አየ ለምን የሰው ነፍስ ከብር ይበልጣል እንቅፋት እኮ እንዳንሆነው ለነፍሱ ማስመለስ እኮ መብት ነው ብር ነው ግን በዛ ምክንያት እንቅፋት እንዳይሆንብህ ረገመ መርቀው ለምን ነፍሱ እንዳይጠፋ ነዋ በአንተ በኩል እንቅፋት እንዳይገኝ ሁል ያጽና ነው ከኃጢአቱ ጋር ተባበር እኮ ማለት አይደለም በችግሩ ከጎኑ ቆም ሲበድልህ ከዛስ ማረው ምናልባት ነፍሱ ትድን ዘንድ ሐዋርያው ጳውሎስ በኋላ ገባው እኔ ቀጣሁት እኮ ከኃጢአተኞች ጋር ነፍሱ እንዳይፈረድባት ነው ለጥቅሙ ነው ታዲያ ምንናርግ ጳውሎስ ይቅርበሉት ምንናርግ አጽናኑት ምንናርግ ፍቅርን ከእሱ ጋር አጽነዋ ለምን ሴጣን ጣልቃል ገባ ነው ሐሳቡን ስታችሁት ይቅርበሉት አጽናኑት ፍቅርን አጽኑ ከጎኑ ቆሙ ሰላም በሉት በለቅሶና በሰርግ አብራችሁኑ እሳት አውሱት ክርቢት አውሱት አይደለም እንጀራ ውሱት ልብስ አውሱት በቃ ሰላም ታቀፉት ለምን እንደ ያልከን ነፍሱ እንዳጠፋ ሴጣን እንዳይጠቀምበት በድሏል ማሩት ሰው ተርቧል ከጎኑ ሆኑ በቃልና በኑሮ ደግፉት ይላቸዋል ጳውሎስ ማለት ዛሬ እግዚአብሔር ይናገራል ህዝቤን አጽናኑ እንዴት እናጽናና በችግራቸው ሰዓት ከጎናቸው ቆሙ ህዝቤን አጽናኑ እንዴት እናጽናና በበደሏችሁ ሰዓት ማሩ የነፍስ ጥፋት እንዳይሆን እግዚአብሔር ይላል ህዝቤን ነው እንጸልያለን